ይስጥልን። ይህ አርኪ ካሜራ ነው። አርኪ ካሜራ በአርክቴክቸርና ከተማ ፕላን ላይ የሚያተኩር ዝግጅት ሲሆን የሚሳማካሪ አርክቴክቶች ከኢትዮጵያ ሬዲዮና ቴሌቪዥን ድርጅት ጋር በመተባበር በየሳምንቱ በዚህ ሰዓት የሚያቀርብላችሁ ዝግጅት ነው። እንደተለመደው የዛሬው ቀዳሚ ዝግጅታችን ከንቲባ ነው። በዚህ ዝግጅት ባለፈው ሰኔ ወር መጨረሻ በአዳማ ስለተካሄደው የአዲስ አበባና ዙሪያ ኦሮሚያ ልዩ ዞን የተቀናጀ የጋራ ልማት ፕላን ሀገራዊና ዓለም አቀፋዊ ኮንፈረንስን በተመለከተ የተዘጋጀ ሪፖርታጅ ነው። ታዲያ ይህንን ፕሮግራም ስፖንሰር ያደረገልን የአዲስ አበባና ዙሪያ ኦሮሚያ ልዩ ዞን የተቀናጀ የጋራ ልማት ፕላን ፕሮጀክት ጽፈት ቤትን ከልብ እናመሰግናለን። እናንተም ከኛ ጋራ ደስ ይላችሁ ቆዩ። የከተሞች እድገት በነዋሪዎች የከተሜነት መለኪያ ካልተገለጸ በቀር በደፈናው ስለ ከተማ ማውራት ብቻ ከተማን ከተማ ያሰኘው። በጥናት እንደተረጋገጠው ኢትዮጵያውያን በአብዛኛው ገጠሪዎች ነን። ስለሆነም ከፍተኛ የከተሜነት ልምድ ያሻናል። አዲስ አበባ ከህት ከተሞቿ ከነ ሊዮን ብዙ ልምድ መቅሰም ያስፈልጋታል። በኢትዮጵያ ከተሜ ሊባል የሚችለው ህዝብ 17 በመቶ ብቻ እንደሆነ ታውቋል። እናስ ከተሜነትን ለማስፋፋት ምን ይተበቅብናል? እንዴትስ ነው በኢትዮጵያ ያሉ ወደ ከተማነት እየተለወጡ ያሉ አካባቢዎችን እውነተኛ ከተሜነት እንዲላበሱ ማድረግ የሚቻለው? ይህ ነው የዘመናችን የከተማ ፕላን ባለሙያዎችን ሰቅዞ ያዘው ጥያቄ። በተለይ እንደ ኢትዮጵያ ላሉና ከዓለም አቀፋዊ የኢኮኖሚ የማህበራዊና የፖለቲካ ብልጽግና እኩል ተጠቃሚ ያልሆኑ አገሮች በጣም ፈጣን ለውጥ ሊያመጣ የሚችል ፕላን አስፈላጊ እንደሆነ ባለሙያዎች ያምናሉ። ይህ ነው የዚህ አጭር ሪፖርታጅ ማጠንጠኛ። አዲስ አበባና በኦሮሚያ ብሔራዊ ክልላዊ መንግስት የተቀናጀ የጋራ ልማት ፕላን ለኢትዮጵያ ህዳሴ በሚል መሪ ቃል ለህዝብና ለባለድርሻ አካላት የልማት ፕላን ረቂቅ ውይይት ከሰኔ 19 እስከ 21 ቀን 2005 ዓ.ም ለሶስት ቀናት በአዳማ ከተማ አባገዳ አዳራሽ ሀገር አቀፍና ዓለም አቀፍ ኮንፈረንስ ተካሂዷል። ይህ ኮንፈረንስ ዋና አላማው ረቂቁን ለማዳበር የሚችሉ ግብአቶችን ከመላው ኢትዮጵያ ከተወከሉ ልዩ ልዩ የህዝብ ተወካዮችና ባለሙያዎችን ማሰባሰብ ነበር። ኮንፈረንሱ በይፋ የተጀመረው በአገር ሽማግሌዎች ምርቃት ነበር። በሰላም አሳደረን፣ በሰላም ያውለን፣ ከመሳሳት አድነን፣ ሁላችንም ለመጣንበት አላማ በዚህ ስብሰባ ላይ መልእክቱን ተቀብለን ስራ ላይ ለማዋል የአንድ አመለካከት የአንድ አስተሳሰብ በአይምሮአችን ውስጥ ይቀረጽ። አገራችን የሰላም አገር ትሁን። መንግስታችን የሰላም መንግስት ይሁንልን። ሀዮን ወገን ሞ ቤቶን ንከነ ኑራሃቡለን ኖጃቡል ብይቴነ ብየነጋ ብየሚሶማ ብየጃለላ ዋቅኑ አጀል አካኑ ጀነ ዋቅ አጀል አካኑ ጀነ ጀቼን አጀል ኦፎላ። አቶ ኩማ ደመቅሳ የቀድሞ የአዲስ አበባ ከተማ መስተዳድር ከንቲባና አቶ አብዱላዚዝ መሐመድ የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝዳንት እንዲሁም የአዘጋጇ የአዳማ ከተማ ከንቲባ አቶ አብርሃም አዱላ በየበኩላቸው ንግግር አድርገዋል። ይህ ታሪካዊ ሲምፖዚየም በከተማችን ሲካሄድ በተለይም አዲስ አበባ ወይም ፍንፍኔ በዙሪያ ያሉትን 6 የኦሮሚያ ልዩ ዞን ከተሞች በተቀናጀ ጋራ ልማት ፕላን ውስጥ ተጠቃሚ ለማድረግ የሚያስችል አላማን ታሳቢ ከማድረጉን ባሻገር መዲናችን አዲስ አበባ በአሁኑ ወቅት የአፍሪካ ህብረት ማዕከልና የተለያዩ ዓለም አቀፍ ተቋማት መቀመጫ ከመሆኗም ጋር ተያይዞ የተጀመረውን ፈጣን የከተሞች ልማት እድገት ግስጋሴን የበለጠ የሚያሳይ እንደሚሆን እሙን ነው። በመሆኑም ከዚህ የተቀናጀ የጋራ ልማት ፕላን ከተሞቻችን የተሻለ ልምድና አሰራር የሚያዳብሩበትና
በውጤቱም የጋራ ልማት ተጠቃሚነት የሚያረጋግጡበት ከመሆኑ በላይ የኢትዮጵያን ህዳሴ ከማፋጠን አንፃር ከፍተኛ ጠቀሜታ ስላለው ከመድረኩ የሚገኙ ጠቃሚ ሐሳቦችን እንደ ግብዓት በመውሰድ ለተያዝነው የከተሞች እድገት ስትራቴጂ ተግባራዊነት በጋራ መንቀሳቀስ ይጠበቅብናል። ሁለቱም የመስተዳደር የሥራ ኃላፊዎች ስለ ተቀናጀ የጋራ ፕላኑ ተመሳሳይ ፍላጎትና አቋም እንዳላቸው ነበር የገለጹት። ከተሞች እድገት ማዕከል ሆነው ለነዋሪዎች የኑሮ ደረጃ መሻሻልና ለሀገራዊ ልማት መሰረት በሚሆን መልኩ ለመምራት የተቀናጀ ከተማና ክልላዊ መሪ ፕላን አንዱና ትልቁ መሳሪያ ነው። በፕላን የማይመሩ ከተሞች የነዋሪዎቻቸውን ፍላጎት ለማሟላት የሚሰራቸውና በዘፈቀደ እየተመሩ የሚኖራቸው ያጋጣሚ እድገት የነዋሪዎቻቸውን ፍላጎት የሚያረካና እድገቱን በራሱ ለከፋ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ፣ አስተዳደራዊ ችግሮች መንስኤ ሊሆን እንደሚችል በብዙ የዓለማችን ከተሞች የተስተዋለ እውነታ ነው። የሀገራችን መዲና የሆነችው አዲስ አበባ ከተማችንን ከመሰረታዋ ጀምሮ እስከ ቅርብ ጊዜ ድረስ የእድሜዋን ያህል እድገት ያላሳየች፣ የህዝቦቿ የኑሮ ደረጃ ያልተሻሻለ፣ የልማትና የመሰረተ ልማት እድገቶቿ ኋላ የቀሩ፣ መዲናዋ በዓለምም ይሁን በአህጉር ደረጃ የሚገባትን ደረጃ ሳታገኝ ቆይታለች። የሁሉም የሀገራችን ብሔሮች ብሔረሰቦችና ህዝቦች ከተማ የሆነችው አዲስ አበባ በእኛ እድገትና ስልጣኔ ደረጃ ባሉ በብዙ ሀገሮች ባልተለመደ ሁኔታ እድገቷን በአግባቡ ለመምራት ከአስር ዓመታት በፊት በአገር ውስጥ ባለሙያዎች በተዘጋጀላት መሪ ፕላን ስትገለገል ቆይታለች። ይህ መሪ ፕላን የአገልግሎት ጊዜው በመጠናቀቅ ላይ በመሆኑ ወደ አዲስ የመሪ ፕላን ዝግጅት ስራ ከመግባታችን በፊት ከተማችን ባለፉት አስር ዓመታት ላስመዘገበችው ፈጣን እድገት መሪ ፕላኑ የነበረውን ፋይዳ በአገር ውስጥና በውጭ ባለሙያዎች በመታገዝ አስጠንተናል። ዋና ዓላማውና አስፈላጊነቱም በሕገ መንግሥታችን ላይ የሰፈረውን ታላቅ መርሆ ማለትም አንዲት የጋራ ማህበረ ኢኮኖሚያ ያላት አገር በጋራ መገንባት የሚለውንና ዜጎች ሁሉ ከልማቱና ከእድገቱ ፍትሐዊ ተጠቃሚ ይሆናሉ የሚለውን መርህ መሬት ለማስነካት ነው። በአጠቃላይ የከተማችንና የአካባቢያን የኦሮሚያ ልማት የበለጠ ለማፋጠን አገራዊ ፋይዳቸውን በማጉላትና ከሀገራችን ሌሎች ከተሞችና ክልሎች ጋር በማስተሳሰር ህዝቦችን ተጠቃሚ በማድረግ የሀገራችንን ህዳሴ እውን ለማድረግ በሚደረገው ዙሪያ መለስ ያላለሰለሰ ጥረት ይህ የተቀናጀ መሪ ፕላን ከፍተኛ ጠቀሜታ ይኖራል ተብሎ ይታመናል። በመሆኑም ሁላችሁም ከጎናችን በመሆን የሁላችንም የጋራ ጉዳይ በሆነው በዚህ ኮንፈረንስ የነቃ ተሳትፎ በማድረግ የበኩላችሁን ድርሻ እንድትወጡ መልእክቴን አስተላልፋለሁ። በመጨረሻም በዚህ ኮንፈረንስ ላይ ንቁ ተሳትፎ በማድረግ ከተማችንና የአካባቢያ ኦሮሚያ ከተሞችና የገጠር አካባቢዎች ለሚቀጥሉት 10 እና 25 ዓመታት በሚመሩበት እቅድ ላይ ግብዓትና ማዳበሪያ ሐሳብ በመስጠት እንደምታበለጽጉ እምነቴ ነው። አስተዳደርና ከተማችን ህዝብን ከዙሪያዋ ኦሮሚያ ህዝብና አስተዳደር ጋር በመቀናጀት በመሪ ፕላኑ የተነደፉትን የልማት ትልሞች ወደ ተግባር በመለወጥ የሀገራችንን ህዳሴ ለማረጋገጥ በቁርጠኝነት እንደምንረባረብ ለማረጋገጥ እፈልጋለሁ። ኮንፈረንሱ የተሳካ እንዲሆን እመኛለሁ። አመሰግናለሁ። ከዚህም በላይ ለጋራ ፕላኑ ትልቅ እገዛ ያደረገው የፈረንሳይ መንግስት በኤምባሲው አንደኛ ጸሐፊ በኩል መልእክቱን አስተላልፏል። France 53 big and intermediate cities have their own planning agency, a
a unique system that interests more and more the southern developing and emerging cities in the world. አንደኛ ጸሐፊው እንዳሉት በፈረንሳይ 53 ያህል ትላልቅና ሁለተኛ ደረጃ ከተሞች በሙሉ የራሳቸው የፕላን ጽፈት ቤት አላቸው። ለእድገታቸውም በጋራ ተቀናይተው ይሰራሉ። በመጨረሻም በእለቱ ይፋ ከሆነውና የአዲስ አበባን የማዕከላዊ የንግድ ቀጠና የሚያሳየውን አኒሜሽን ፊልም እንጋብዛችኋለን። ይህ ፊልም የሚያሳየው በለጋር በብሔራዊ ቲያትር በስቴዲየምና በሜክሲኮ አካባቢ ወደፊት ምቹና የተቀላጠፈ የትራንስፖርት መረብ በመዘርጋት በቂ የፓርኪንግና ከተሽከርካሪ ነፃ የሆነ የእግረኛ መተላለፊያ እንዴት መፍጠር እንደሚቻል ነው። ረቂቅ ፕላኑ ይህን ሐሳብ አቀርቧል። በእናንተ በተመልካቾቻችንና በባለ ጉዳዮቹ ሐሳቡ ከዳበረ በኋላ ወደፊት ተሻሽሎ ስራ ላይ ይውላል ተብሎ ይተበቃል። በዚሁ ይህንን አጭር ሪፖርታጅ እናጠቃልላለን። በከተሞችና በአካባቢያቸው ማህበራዊና ኢኮኖሚያዊ እንቅስቃሴ እንዲሁም የነዚህ እንቅስቃሴዎችን የመሬት ላይ አሰፋፈር ሁኔታ በአጠቃላይ የአንድ ከተማ አወቃቀርን ከሚወስኑ ጉዳዮች መካከል የማዕከላት አደረጃጀት ዋናው ነው። ስለሆነም በተቀናጀ የልማት ፕላኑ ጉልፍ ስፍራ ተሰጥቶት ከተሰሩ ስራዎች መካከል አንዱ የከተማዋ ዋናው ማዕከል እቅድ ነው። ይህ አጭር ፊልም የአዲስ አበባ ከተማን ዋና ማዕከል ነባራዊ ሁኔታን ከወደፊት እቅድ ጋር በማጣመር በመናባዊ ሁኔታ የሚያሳይ ሲሆን በፊልሙ ከአዲስ አበባ ስቴዲየም እስከ ሜክሲኮ አደባባይ የለጋሃርና የብሔራዊ ቲያትር አካባቢዎችን የወደፊት የእድገት አቅጣጫ እናሳያለን። ይህ አካባቢ የከተማዋን የወደፊት ዋና የትራንስፖርት ማዕከል እንደመሆኑ ከሁሉም አቅጣጫዎች ለሚመጡ ሁሉ በቀላሉ ተደራሽ ይሆናል። የሀገሪቱ ዋና ፋይናንስ ማዕከል የሚገኘው በዚሁ ነው። መናፈሻዎችና ሳቢ የሆኑ ለህዝብ አገልግሎት የሚውሉ ክፍት ቦታዎች እንዲኖሩ ተደርጎ ማዕከሉ ይዋቀራል። ይህም የተረጋጋና ምቹ አካባቢን በማደራጀት በዓለም አቀፍ ደረጃ ተወዳዳሪነታችንን እንድናረጋግጥ በሀገር አቀፍ ደረጃ ጠንካራ የልማት ዛቢያ በመፍጠር ብሔራዊ ራዕያችንን እንድናሳካ ያግዛል። ስታዲየም የአገልግሎት መረብ በቅርብ ጊዜ ውስጥ ለአዲስ አበባ ስቴዲየም አካባቢ መልክ ፈጽሞ ይቀየራል። እንደ ቀላል ባቡር የመሳሰሉ አዳዲስ አገልግሎቶች መምጣት የሚፈጥረውን ጥግግትና መጨናነቅ ለማስተንፈስ ከወዲሁ ለህዝብ አገልግሎት የሚውሉ ክፍት ቦታዎችን እንደገና ማደራጀት ይጠይቃል። ለዚህም ያረንጓዴ ቦታዎች፣ አነስተኛ ሰው ሰራሽ ፏፏቴዎች፣ የመኪና ማቆሚያ ህንጻዎች፣ ምድር ቤቶች፣ ለቀቅ ያሉ የመመገቢያ ስፍራዎችና የስፖርት ማዘውተሪያ በእግረኞች መንገድና በአትክልት ስፍራዎች መረም እንዲኖር ያደርጋል። የስፖርት አዳሚዎችና ወደ አካባቢው የሚመጡ አሽከርካሪዎች የሚያስተናግድ የመኪና ማቆሚያ ከመሬት ስር መገንባት ራሱን የቻለ ዝግጅት ይጠይቃል። ለጋር የቢዝነስ ቀጠና ለጋር ወደፊት ከመሬት በታች ባቡር ያለው ሁለገብ የትራንስፖርት መናኸሪያ በክፍት ቦታዎች የተከበቡ ሰማይ ጠቀስ ህንጻዎች የተከማቹበት ለእግረኞች ምቹ የሆነ አካባቢ ይሆናል። የለጋር ቢዝነስ ቀጠናና ያስተዳደር ቀጠናው አወቃቀር የከተማይቱን የህንጻ አድማስ እይታ ወይም ስካይላይን የሚወስኑ ይሆናል።